ኢፌክት እና ትራንዚሽን እስኪ ልመልከት። ፕሪሚየር ላይ የተለያዩ ኢፌክቶች እና ትራንዚሽኖች አሉ። ኢፌክቶችም ሆነ ትራንዚሽኖች የምንሰራውን ስራ ማማርና ውበት ነው ይጨምሩታል። ሁሉንም ኢፌክቶች እናንተ በየተራ እየገባችሁ ዲቴይሉን ይወትና ለምን ስራ ምን እንጠቀምበታል የሚለውን እናንተ ውስጥ ነው። እዚህ ጋር ግን እኔ ሳምፕሎችን ለምሳሌ የሚሆኑን ኢፌክቶች በአጭሩ እንመለከታለን። ኢፌክት የሚል ፓሌት ውስጥ ይኸው እዚህ ጋር እንደሚታየው አለ። አለዛ ዊንዶውስ ገብተን ኢፌክት ብለን መውጣት ነው፣ ምናልባት እዚህ ጋር ጠፍቶብን ከሆነ። ከዛ ቪዲዮ ትራንዚሽን አለ። ቪዲዮ ትራንዚሽኑን ኤክስፓንድ ስናደርገው የተለያዩ ትራንዚሽን አይነቶች ይታያሉ። እኔ ዲዞልቭ ውስጥ ክሮስ ዲዞልቭ ብዙ ጊዜ ስለምንጠቀመው ሚክስ ማድረጊያ ነው፣ በሌላ ስሙ ሚክስ ነው። አምተን ክሊፖች፣ ሁለት ክሊፖች መሀል ነው የምንጥለው። ሄደን ቁጭ ስናደርግ ይኸው እንደሚታየው እዚህ ጋር ቁጭ ነው የሚለው። ስለዚህ ሁለት ክሊፖችን ይኸው ሚክስ ያደርግልናል። ሌላው ዋይፕ ነው። ዋይፕ ውስጥ እንሂድ። ዋይፕ ውስጥ ሄደን አምጥተን ድራግ አድርገን አምጥተን ሁለት ክሊፖች መሀል ነው የምንጥለው። በቃ ትራንዚሽን ሁለት ክሊፖች መሀል ነው ዋይፕ ያደርግልናል። ከት በራሱ ከአንዱ ክሊፕ ወደ አንዱ መሄድ ትራንዚሽን ነው። ግን እንደዚህ አይነት ኢፌክት ትራንዚሽን መጠቀም ይችላል። ሌላው መፈለጊያ ሚንሳች ያው እዚህ ጋር ብሮዝ ላይ ሄደን ስሙን ካወቅ ነው ለምሳሌ ዙም ብለው ራሱ ዙም እኔ ሰርች አድርጎ ያገኛልኛል። አንድ ኢፌክት ነው፣ አንድ ትራንዚሽን ነው። ዙም አንድ ትራንዚሽን ነው። አምጥቼ ትራንዚሽን መቀየር ከፈለግኩ ራይቭ ላይ ብጥለው ያኛውን ትቶ አዲሱን ነው የሚያስቀምጠው። ብዙ ጊዜ እዛ ጋር የተጻፈ ነገር ካለ ማጥፋት አለባችሁ፣ ምክንያቱም ከዛ ውጭ ታች ብትፈልጉ አታገኙም እና ሌላ ነገር ስትፈልጉ ግራ ነው ያገባችሁ፣ ወዲያው ማጥፋት ትችላላችሁ። ሌላው ስለ ትራንዚሽን ስናይ ራሱን ትራንዚሽኑን ደብል ክሊክ እናደርገውና ኢፌክት ኮንትሮል ውስጥ ሄደን ትራንዚሽኑ ከስተማይዝ ማድረግ እንችላለን። ኤና ቢ ይለዋል የመጀመሪያውና በኋላ የሚመጣውን ኤና ቢ የሚለው ሪቨርስ ብለው ይገለብጠዋል። ቅድም ከዛ ወደዚህ ነበር፣ አሁን ከዚህ ወደዛ ሆነ። ምክንያቱም ሪቨርስ ብየዋለሁ። እዚህ ጋር ቦርደር ዊድ ሰጠዋለሁ። ክሊፕ ላይ ስንመጣ ያው ጥቁር ነገር አለው። ሳይዙን ሳሰፋው ጥቁር ቦርደር ሰጠሁት። ክሊክ አድርጌ ቦርደር ከለሩን የፈለኩትን ከለር መስጠት እችላለሁ። እንዲህ እያደረኩ እኔ ውበት ሰጠዋለሁ ለትራንዚሽን። ሌላው ትራንዚሽኑ ጫፍ ላይ ሄደን ምልክት ታመጣለች። ማስፋት ማጥበብ እንችላለን። የትራንዚሽናችን ወዲያው በፍጥነት ወይ ደግሞ ቀስ ብሎ ትራንዚሽኑ ዴል ማድረግ እንችላለን ማለት ነው። ትራንዚሽን ለማጥፋት ላዩ ላይ ክሊክ አድርገን ሰሌክት አድርገን ዴሊት ማድረግ ነው። ቪዲዮ ኢፌክት እንከፍትና የምንፈልገውን ኢፌክት መርጠን አምጥተን ቪዲዮ ላይ ነው የምንጥለው። ቪዲዮ ላይ ስንጥለው አውቶማቲካሊ ኢፌክቱ ቪዲዮ ላይ ያረፋል። ኢፌክት ኮንትሮል ላይ ሄደን ማስተካከል እንችላለን፣ ወይም ሰሌክት አድርገን ለማጥፋት ስንፈልግ ማጥፋት ነው። ሰሌክት አድርገው እና ኢፌክቱን ከኢፌክት ኮንትሮል ውስጥ ማጥፋት ነው። ሌላ ኢፌክት አምተን ጎትተን ላዩ ላይ እንጥላለን። ከዛ ኢፌክት ኮንትሮል ውስጥ ሄደን ክሮፕ ነው የጣልኩት። ክሮፕ ሰጠዋለሁ። ክሮፕ ከአራት አቅጣጫ አለው፣ ከላይ ከታች ከጎንና ከጎን። ስለዚህ የምፈልገውን ክሮፕ ማለት እያጠፋዋት ነው። ከዚህ ወደዚህ ይጥፋልኝ ነው፣ አጠፋዋለሁ። እንደዚህ ያደረኩ ኢፌክቱን አስተካክለዋለሁ ማለት ነው። ለዚህ ነው ይሄ ቦታ ኢፌክት ኮንትሮል የተባለው። በምፈልገው ሁኔታ ኢፌክቱን ይቆጣጠርልኛል። እዚህ ጋር መጥቼ መቆጣጠር እችላለሁ። ሰሌክት አድርጌ ክሮፑን ይሄ ክሮፕ ሌላ ይሄ ኢፌክት ሌላ ቦታ እንዲያርፍ ከጎን ያለ ኢፌክት ላይ እንዲወልኝ ከፈለግ ኮፒ አድርገውና ራይት ክሊክ አድርጌ ኮፒ አድርጌ እዚህኛው ላይ ይመጣና ሌላ ክሊፕ ላይ ሄጄ ራይት ክሊክ አድርጌ ፔስት አትሪቢዩት ስለው ኢፌክቱ ኮምፕሊትሊ ከአንዱ ክሊፕ ወደ ሌላው ክሊፕ ይመጣል። ይኸው እዛም እንደምታየው የቅድሙ ኢፌክት እዚህ ላይ መጥቶ ያርፋል። እዚህ ላይ አንድ ብቻ ሳይሆን የተለያዩ ኢፌክቶች አንድ ክሊፕ ላይ አንዴ ካሉ ሁሉንም አንዴ ኮፒ አድርጌ ሌላው ቦታ ሄጄ ፔስት አትሪቢዩት ብለው ሙሉ ለሙሉ ያርፋል። እንደሚታየው ሁለት ክሊፖች አንድ ላይ አስቀምጬ በተለያየ ትራክ እና በአንድ ታይሚንግ ውስጥ አስቀምጬ እንዲህ አይነት የኤዲቲንግ ስራ መስራት ይችላል። ኢሜጅ ውስጥ ገብቼ ብላክ ኤንድ ዋይት የሚል ኢፌክት አመጣና ክሊፔ ላይ ሳደርገው ብላክ ኤንድ ዋይት ይሆናል ክሊፔ።
ከዛ ይሄን ኢፌክት ማጥፋት ብፈልግ ኢፌክት ኮንትሮል ውስጥ ብላክ ኤንድ ዋይት የሚለውን ሰሌክት አድርጌ ዴሊት ኪቦርድ ላይ ብነካ ኢፌክቱ ይነሳል። ስለዚህ ኢፌክት ለማጥፋት ቀላል ነው። እዚህ ላይ ስለሚደረደሩ ኢፌክቶቹ ብዙ ኢፌክት እንኳን የምንጠቀም መርጠን ማንፈልጋቸው ማጥፋት እንችላለን። እዚህ ጋር ስታይላይዝ ውስጥ ሪፕሊካንት 3 4 እኛ እዚህ ጋር ቁጥር እንሰጠዋለን። በሰጠነው ልክ ይሄ ያለውን ቪዲዮ ቆራርጦ ሰንጣጦ ያሳየናል። ስለዚህ ኢፌክት ኮንትሮል እስከጥን ኢፌክቶቻችንን ኮንትሮል ማድረግ እንችላለን። ኢፌክቶች ሞኖ ትራንዚሽን ለቪዲዮ ብቻ ሳይሆን ለኦዲዮ ማለት ነው። ከላይ እንደምታየው ኦዲዮ ኢፌክት፣ ኦዲዮ ትራንዚሽን፣ ክሮስ ዲዞልቭ ይላል፣ ኮንስታንት ፓወር ሚክስ ላይ ያደርግልን። አንተም ሁለቱ መሀል ሁለት ክሊፖች ማለት ሁለት ኦዲዮ ክሊፖች መሀል ቁጭ ስናደርገው አንደኛው ሙዚቃ ሚክስ ነው የሚያደርገው። አንደኛው ሙዚቃ ሲቀንስ አንደኛው እንዲጨምር ከት ሳይሆን እንዲገባ እናደርጋለን። ኦዲዮ ትራንዚሽኑ አንድ ትራንዚሽን ነው ያለው። ኦዲዮ ኢፌክቶችም አሉ፣ የተለያዩ ኢፌክቶች አሉ። አንተ ለላዩ ላይ ኦዲዮ ላይ ነው ምንጥለው ሌፍት ራይት ዲኖዘር ዲሌይ የተለያዩ ሚዩት ማድረጊያ ሪቨርብ ቮሊዩም ምናምን የተለያዩ ኦዲዮ ኢፌክቶች አሉ። ኢፌክቶችን አምጥተን መጠቀም እንችላለን። በኋላ እናየዋለን። ብዙ ጊዜ ኦዲዮችን ከዚሁ ኤክስፖርት አድርገን ኦዲሽን ራሱ እንችላለን። ኦዲዮ ሶፍትዌር ስላለ እዛ ላይ ነው የምንሰራው። ብዙ ጊዜ ፕሮፌሽናል የሆነ ስራ ማለት ነው። ግን እዚህ ጋር ኢፌክቶች እንዳሉ ራንሽኖች እንዳሉ ማወቃችን ጥሩ ነው። ኢፌክቱ ሌላው ማየት ያለብን ክሮማ ነው። ብዙ ጊዜ ክሊፕ ሆነ ፊልም በክሮማ ሊሰራ ይችላል። ያው እዚህ ጋር እንመጣለን። ክሮሞ ጀርባ ባክግራውንድ የሚፈጠረውን ፉቴጅ እናመጣለን። በክሮማ የተቀረጸው ነው ያለ። ይሄ 300 ሺህ ሲሰራ ብዙ ግን በክሮማ ነው የሰሩት። ከዛ ላይ ወሰድኩት ፉቴጅ ነው። እሱ እዚህ ጋር ቆሟል በሰማያዊ። ከእነሱ ጋር አብሮ እንዲቆም ላደረገው ነው። እሱ ብቻውን ነው። ግን ይሄኛውን አሁን እዚህ ላይ ሶርስ ዊንዶ ላይ ያረኳትን ስቲል ፒክቸር አደርጋታለችን ካሜራ በመጫን ስቲል ፒክቸር አድርጋታለሁ። እነሱ እንዳይቀሳቀሱ ማንቀሳቀስ የሚንቀሳቀስ ቪዲዮ ማድረግ እንችላለን። ስቲል ፒክቸር ለማድረግ እዚህ ጋር እንደምታዩት የካሜራ ምልክት አለች። እሷን ክሊክ ካሳረግ ፋይል ኔም ሎኬሽን አይሰጠኛል። እሱን አስተካክዬ ኦኬ ለዋለሁ። ከዛ ስቲል ፒክቸር ከሆነበት ቦታ ሎኬሽን ከጠቆምኩት ውስጥ አምጥቼ ክሮማ በክሮማ የተቀረጸውን በክሮማ በአረንጓዴ ወይ በሰማያዊ ሊሆናል። እሱን ከላይ አድርጌ ከስር እንዲገባ የፈለግኩትን ማንኛውም ነገር ማስቀምጠው ፎቶን ከስር አስቀምጣለሁ። ከዛ ኪንግ ብዬ ከላይ ጽፋለሁ። ወይም ደግሞ ኢፌክት ውስጥ ኪንግ የሚል ፎልደር አለ። እዛ ውስጥ ስንገባ የተለያዩ ኪ አይነቶች እናገኛለን። አልትራ ኪ፣ ክሮማ ኪ፣ ብሉ ኪ፣ ብሉ ስክሪን ኪ፣ ሉማ ኪ። ጥቁር ነው ሉማ ኪ የሚያጠፈው። እኔ ግን አልትራ ኪ የሚለውን መርጥና አምጥቼ ክሊፕ ላይ አስቀምጠዋለሁ። ኮንትሮል ውስጥ ገባለሁ። ከዛ ከለር እምረጥልኝ ይላል። ከለር ፒክ ዋን ቢክ አድርጌ ሂጄ ሰማያዊ ይጠፋል። እነሱ በጀርባ ይቀመጣሉ። ሰማያዊ ትንሽ ስላለ እዚህ ጋር ሶፍትነስ ስጨምርለት እየጠፋ ነው የሚመጣው። በዚህ መጠቀም እንችላለን። ክሮማኪያችን በደንብ መቅረጽ አለበት። ላይቱ ጥሩ መሆን አለበት። ወይ ደግሞ ክሮማኪን አምጥቼ እሱን እንጥለውና በከለር ፒከሯ ከለሩ ሰማያዊ መርጥለታለሁ። ሲሚላሪቲ እና ብሌንዱን ሳስተካክለው እየጠፋ ይመጣል። ይህ ክሮማኪ እንደዚህ እያደረግን ነው የምንሰራው። ኢፌክት ላይ አንዱ ከለር ማስተካከል ነው። ከለር ኮሬክሽን ነው። ይህ ለምንሰራው ስራ ከለር መስጠት ነው። የተለያየ ፊልም፣ የተለያየ ዣነር፣ የተለያየ የራሱ ከለር አለ። ከለር እናስተካክላለን። ኢዚ፣ በጣም ፈጣን ከለር ማስተካከያ። ከለር ውስጥ ኢፌክት ውስጥ እንገባና ከለር ኮሬክሽን ውስጥ ገብተን ትሪ ዌይ ከለር ኮሬክተር የሚል አለ። አንተን ኢፌክታችን ክሊፓችን ላይ እንጭነዋለን። ከዛ ኢፌክት ኮንትሮል ውስጥ ሄደን ስንከፍተው እንዲህ አይነት ነው የምናገኘው። ትሪ ዌይ ነው። አንደኛው ሻዶ ነው፣ የጠቆረው ፓርት የምንሰጠው ከለር ነው። ይሄኛው ለነጣው ፓርት ሃይላይት ነው፣ ለነጣው ፓርት የምንሰጠው ከለር ነው። ያ መሀለኛው ሚድን ዞን ነው፣ መሀከለኛው። ስለዚህ ምንድነው የምናደርገው? ያው መሀል ላይ ሄደን ይዘናት አሁን ወደ ቢጫው አካባቢ እንድሰጠው እንዲል ላይ ወደ ቢጫው አካባቢ ሰጠት አደርገዋለሁ። ያው ልዩነቱን እንድናይ እጪ ኤፍን ስንጫን ኢፌክቱ ይጠፋል። እዛው እንዳለ ኢፌክቱ እንዳይታይ ኤፍን ነው የምናደርገው። ኤፍን ሳጠፋው ኤፍ ሲል ልዩነት አለው።
ብዙ ጊዜ ልዩነት ትንሽ ከሆነ ለአይናችን ለማያስታውቅ እዛ ኢፌክቱን ብልጭ ድርግም እያደረግን እናየዋለን። እስኪ ሌላም ከለር ሰጥተን እንየው። ሻዶውንም እንሰጠውና ስናየው እያጠፋን ስናየው ከለር ዲፈረንስ አለ። ስለዚህ እንደሚስማማን ከለር እዚህ ጋር ሃይላይቱን እና ሻዶውን እየሰጠን ለፊልማችን የሆነ ዲቪዥን ፈጥርለታለን። የሚያምር እይታ እንዲኖረው ማድረግ እንችላለን። አጀስትመንት ላይ ምንድነው ፕሮጀክት ዊንዶችንን ሰሌክት አድርገን ፋይል ውስጥ ገብተን ፋይል ኒው አጀስትመንት ላይር፣ ከዛ ቢናችን ውስጥ ወይም ኢፌክት ኮንትሮል ውስጥ እናገኘዋለን። ጎተተን እንደ ክሊፕ እንደ ማንኛውም ክሊፕ ከቪዲዮ ክሊፖቻችን በላይ እናስቀምጠዋለን። ምንም የተቀየረ ነገር የለም። ግን ምንድነው የሚሆነው ኢፌክት ውስጥ እንገባለን። ከዛ አንዱን ኢፌክት አምተን ኢሜጅ ኮንትሮል ሰብቼ ብላክ ኤንድ ዋይት ላውጣ። ከዛ አምጥቼ አጀስትመንት ላይ ሳስቀምጠው አጀስትመንት ሌየር ከላያቸው የሆነባቸው ክሊፖች ሁሉ ብላክ ኤንድ ዋይት ይሆናሉ። በቃ እዛ ላይ የጣልኩት ኢፌክት ሁሉንም አፌክት ያደርጋቸዋል። ስለዚህ እያንዳንዱ ክሊፕ ላይ መጣል አይጠበቅብኝም። አምጥቼ እኔ አጀስትመንት ላይ አስቀምጣለሁ። እሱ ላይ አምጥቼ ኢፌክቶች ስጠል ሁሉም ላይ ያርፋል ማለት ነው። ስለዚህ ስራ ያቀለልናል። እንዲህ በማድረግ መስራት እንችላለን። ኢፌክት ኮንትሮል በራሳቸው ምን አይነት ስራ አላቸው የሚለውን እስኪ እንመልከት። ኢፌክት ኮንትሮል ፓሌትን እዚህ ላይ ነው ብዙ ጊዜ የምናስቀምጠው። ልክ ኢፌክት ኮንትሮል አክቲቭ የሚሆነው ክሊፓችን ክሊክ ስናደርግ አክቲቭ ይሆናል። ልክ እየሄድን ሰሌክት ያደረግናቸውን ክሊክ ያደረግናቸውን ክሊፖች ኢንፎርሜሽን ነው እዛ ጋር የምናገኘው። አንድ ኢፌክት አንድ ክሊፕ ሰሌክት እናደርግ፣ ይኸው እዚህ ጋር ይመጣልናል ኢንፎርሜሽን። ሞሽን የሚለው ውስጥ ስኬል፣ ፖዚሽን፣ ሮቴሽን፣ ኦፓሲቲ እዚህ ውስጥ እናገኛቸዋለን። ሞሽን ራሱን ሰሌክት ስናደርገው ቦርደር ነገር ይሰራልናል፣ ሰሌክት ያደርገዋል። እሱን በመጎተት ስኬሉን መጨመር እንችላለን። የአንዱን ክሊፕ ጫፏን ሄደን በመጎተት አለበለዛ እዛው ስኬል ላይ ሄደን ሰሌክት አድርገን መቶ ስንለው ፊት የሚያደርገው ስኬል ትክክለኛው መቶ ነው። ይሄ ያነሰው ትክክለ እዚህ ጋር ቀይ ስለሚታይ ፕሮጀክት ሴቲንግ ጋር እንዳይት አይደለም ክሊፑ። እዛው ላይ ሄደን ቁጥሩን ድራግ በማድረግ መጨመር ወይ መቀነስ እንችላለን። ሌላኛውን ክሊፕ ሰሌክት ስናደርገው ወይ መቶ ነው የሚለው ፊት ያደርጋል ከፕሮጀክቱ ጋር። ላዩ ላይ ድራግ አድርገን ቁጥሩን መቀነስ እንችላለን። ያው ሳይዙ ሲያንስ ይታያል። ስኬል ማለት ሳይዙ መጨመርና መቀነስ ነው፣ እዛው እንዳለ ማለት ነው። የእይታ ሳይዙ ሰሌክት አድርገን አንሊክ እናደርግና ኦዲዮቹን እናጠፋቸዋለን። ከዛ ትራክ ዋን እና ትራክ ቱ ላይ ቪዲዮችን እናስቀምጥና የላይኛውን ሰሌክት አድርገን እየጎተትን መቀነስ እንችላለን። አለዚያ ቁጥሩን 50 እንለዋለን ሳይዙ እንዲያንስ። ከዛ ሆሪዞንታሉን ይሄኛው ሆሪዞንታሉ ወደዚህ እናስጠጋዋለን ወደ ግራ። የስረኛውን ክሊፕ ሰሌክት አድርገን ሳይዙን እንቀንሰዋለን። ስኬሉን እዛ ሆሪዞንታሊ ወደ ቀኝ እናስጠጋዋለን። ሳይዙን እየቀነስን ሆሪዞንታሊ እናስጠጋዋለን ምንፈልገውን ያህል። እንደሚታየው ሁለቱም ክሊፖች ይጫወታሉ፣ ምክንያቱም እኩል ታይም ላይ ቁጭ አሉት። የተለያየ ትራክ ላይ ቢሆንም እኩል ሰዓት ላይ ስለሆነ ሁለቱም ይጫወታሉ። ቨርቲካሊም ወደ ታች ነው ወደ ላይ፣ በዚህኛው ሳይድ በኩል ወደ ታች ነው ወደ ላይ ማስቀመጥ እንችላለን። እንደሚታየው ይጫወታሉ። ስለዚህ ከስር ቪዲዮዋን ላይ እንትን እናስቀምጥ፣ ባክግራውንድ ከለር ባክግራውንድ እንስጠው። ፋይል ኒው እንገባና ከለር ማት ውስጥ ኦኬ ብለን ኒው ከለር ዋይት እንምረጥለት። ከዛ የተለያየ ከለር መምረጥ እንችላለን። ከለር ማት አውቶማቲካሊ ፕሮጀክት ዊንዶ ውስጥ ከለር ማት ይገባል። አንተን እናስቀምጠዋለን። ከዚያ ባክግራውንዳቸው ነጭ ሆነ፣ ነጭ ከለር ማት ስለሰጠ ነው ማለት ነው። ዊንዶውን ፊት እናድርገው በሙላት እንዲታየን። እንደሚታየው ባክግራውንዱ ነጭ ነው። ክሊፓችንን ሰሌክት ያደረግነውን ክሊፕ እዚህ ጋር ሮቴት ማድረግ እንችላለን። ሮቴሽን ላይ ያው ማሽከርከር እንችላለን ወደ ፈለግነው አቅጣጫ። ሁለቱንም እኩል ፖዚሽን ላይ ካስቀመጥናቸው በኋላ ያው እዚህ ጋር ኤክስፓንድ አድርገናት ራብር ባንድ አለች፣ እሷን ዝቅ ስናደርገው ኦፓሲቲ ነው የመታየት መጠኑ ይቀንሳል። የላይኛው ቪዲዮችን ኦቨርቲኖር ያለበት
የመታየት አቅሙ ስለሚቀንስ የእስረኛው ይታያል ማለት ነው። ለዚህ ኦፓሲቲ ነው የሚባለው ወይም ሱፐርኢምፖዝም ተብሎ ይጠራል። ሁለት ቪዲዮዎች እንዲታዩ ነው። የአንደኛውን የመታየት አቅም ስንቀንሰው የእስረኛው ይመጣል። እስኪ በደንብ እንዲታይ ሳይዙን እናስፋቸውና ስኬላቸውን ጨምረን እናያቸው። እንደምታየው ብርጭቆም ይታያል፣ አክተሩም ይታያል። ይሄ የሆነው ከላይ የምናስቀምጠውን ክሊፕ ሱፐር ኢምፖዝን ራብረ ባንድን ስንጨምረው ይከልለዋል እስረኛውን። እዚጋ ኢዝሊ መስራት እንችላለን። እዚጋ በራብረ ባንድ ነው፣ እዚጋ ግን ኦፓሲቲ ብለን ስፔሻል ኮንትሮል ውስጥ ፌ ኮንትሮል ውስጥ 50 ብናደርገው ሳይዙ ይቀንሳል፣ እስረኛው ይታይላ። በጣም ከቀነስ ነው ጥፍት ነው የሚለው። ዜሮ ኦፓሲቲ ማለት ምንም አለመታየት ነው። 100 ኦፓሲቲ ደግሞ 100 100 ለመቶ ስለሆነ ከጀርባ ያለውን አያሳይ። ግን ወደ 50 ወደ መካከል ወደ ሚዲየም ወደ እንደምፈለግ ነው። ሁለቱም እንዲ ኢምፖዝ ማድረግ እንችላለን። ኤፍ ኮንትሮልስ ኦዲዮ ቮሊዩም ነው መቆጣጠር እንችላለን። ይሄ ራበር ለኦዲዮ ደግሞ ድምጽ ነው፣ ቮሊዩም ነው። ቮሊዩሙን እዚህ ጋር መጨመር እዚህ ጋር መቀነስ እንችላለን። ከገባው ቮሊዩም በላይ ድምጹን መስጠት ወይ የገባው ቮሊዩም እዚህ ጋር መቀነስና ማስተካከል እንችላለን። ኦዲዮ ኤፌክት ለና እዛ ጋር አጀስት ማድረግ እንችላለን። የቁጥር እየሰጠ ነው ማለት ነው። እዚህ ጋር ኦዲዮ ጋር ስንመጣ እዚህ ጋር እተንም ሄድ ያለብን ከቮሊዩም ሌላ ኦዲዮ ጌን የሚባል ነገር አለ። ራይት ክሊክ አድርገን ጌን ውስጥ በመግባት የድምጻችንን መጠን ካነሰ በጌን መጨመር፣ ከበዛ ደግሞ በጌን የቀነሰ ድምጻችንን ተስማሚ ለጆሮ ተስማሚ ማድረግ እንችላለን። የምንቀንሰው ኔጌቲቭ እየሰጠ ነው። ኔጌቲቭ 10 ካልኩ 10 ቁጥር ታች ቀንስልኝ ነው። እንደዚህ ያደረግን ድምጻችንን ቮሊዩም ማስተካከል እንችላለን። አኒሜሽን ማለት ክሊፑን ማንቀሳቀስ ነው። ኖርማሊ ከተቀረጸ ውጪ እኛ እዚህ ለኤዲቲንግ እንዲመች አድርገን ክሊፑ እንቅስቃሴ መስጠት ነው። ኢፌክት ኮንትሮልስ እንገባለን። ክሊፓችንን አክቲቭ ካደረግን በኋላ ሰሌክት አደረግነው በኋላ ቅድም ያየ ነው ኢፌክት ኮንትሮል ውስጥ ያሉት ነገሮች ናቸው። ግን አሁን ኪፍሬም እንፈጥርለታለን። እነዚህ ኪፍሬም መፍጠሪያ በተኖች ናቸው። እኔ ቶግል አኒሜሽን ይላል ሰሌክት ሳደርገው ያው ኪፍሬም እየፈጠረ ነው። ክሊክ ያደረኩት ኤዲት ላይኗ ላይ ነው ኪፍሬም የሚፈጠረው። ስለዚህ መነሻህን ከዚህ ጋር ሆኖ አልኩት። ከዛ ደግሞ ሄጄ የግድ ኪፍሬም ሲፈጠር ሁለት ፖይንት መነሻ አለ፣ መድረሻ አለ። ይሄን ማስተዋል አለብን። ሁለተኛው የግድ እኔ ሄጄ ክሊክ ማድረግ የለብኝም። ሆሪዞንታሊ ያው እያስጠጋሁት ነው። ሆሪዞንታሊ ወደ ቀኝ እያስጠጋሁት ነው። ያው ነጠብጣቦች ይታያሉ። ከዛ መድረሻ ወደዛ ይሁን ነው ያልኩት። ሂድልኝ ነው ያልኩት። ወደ ቀኝ አስኬድኩት። እዚህ ጋር ሄጄ ወደ ፈርስት ፍሬም ፕሪቪየስ ፍሬም መምጣት እችላለሁ። ክሊክ አደረኩት። የመጀመሪያው ፍሬም ያው የመጀመሪያው ላይ መነሻዬ ከዚህ ይሁን ብዬ አስጠጋሁት። አሁን ስናየው ቪዲዮአችንን ከቀኝ ተነስቶ ወደ ግራ ነው ይሄን ያደረገው፣ እንቅስቃሴ የሰጠነው ማለት ነው። ኪፍሬማችንን ማስጠጋት እችላለሁ። በጣም ሳስጠጋው ፍጥን ብሎ ነው የሚያልፈው። ኮፒ ፔስት ማድረግ እችላለሁ ኪፍሬሜ ወይ ማጥፋት እንችላለሁ። ሪሙቭ ነው ማድረገው። ኪፍሬም ላዩ ላይ ሄደን እቺ ነው አልበተን መሀል ያለችውን ከተካራት ሪሙቭ ነው ወይም ክሬት ማድረጊያንች ወይም ማጥፊያንች። ስኬል ላይ ኪፍሬም መነሻችን ላይ ፈጠርን። ከዛ ሰሌክት አድርገን ዜሮ አድርግ ነው መነሻችን ዜሮ እናድርገው። ዜሮ አድርግ ነው ማለት ዜሮ ነው። ስኬል ዜሮ ማለት ምንም እንትን የለም። መድረሻችን ግን መቶ ነው። መቶ ስለሆነ ከዜሮ እያደገ መቶ ስኬሉ ፉል ይሆናል ማለት ነው። የፕላይ አድርገን ስናየው እንደዚህ ነው የሚሆነው። ስለዚህ ወደ ጎን ቨርቲካል ሆሪዞንታል ይፈጠርን፣ ያኛው ደግሞ ዙም እንዲያደርግ ነው ከዜሮ ተነስቶ እያደገ እንዲመጣ። ይሄም በቃ አንዱ አኒሜሽን ነው፣ እንቅስቃሴ የሰጠ ነው ለክሊፓችን። ሌላው ሮቴሽን ነው። ሮቴሽን ላይም ኪፍሬም መፍጠር እንችላለን። መነሻችን ላይ 360 ዲግሪ ወይም አንድ ዙር ሰጥሁት። ያው አሁን ሲታይ ሲጫወት እየተሽከርከረ ነው የሚመጣው። ሁለቱም ክፍሬም ስላለ ሁለት ነው፣ እየተሽከርከረ እያደገ ነው የሚመጣው።
ኪፍሬም እዛ ላይ ብቻ አይደለም፣ እዚህ ፌክ ኮንትሮልስ ብቻ ሳይሆን እዚህ ታች መጠቀም እንችላለን። ከዛ ፊት ግን መነሻችን ላይ እናረጋታለን። ይሄ መድረሻ መነሻችን ላይ ኪፍሬም ፈጥርና ኦፓሲቲያችንን ኪፍሬም ማድረግ እንችላለን። ሲነሳ ከዚህ እስከዚህ ድረስ ኦፓሲቲው እያደገ መጀመሪያ ያው ዜሮ ነው። ዜሮ አርኩት ማለት ምንም አይታይም ነው፣ ሙሉን ምንም አይታይም፣ ምክንያቱም ኦፓሲቲውን ዜሮ አድርጌዋለሁ። ነገር ግን የሆነ ቦታ ድረስ እዚህ ድረስ ላደረገው ይችላሉ። ኪፍሬም ፈጠርኩለት መቶ ይሁን ካልኩ ልክ እዚህ ጋር ሲደርስ መቶ ታይፕ ኦፓሲቲው እየታየ ይምጣ ነው። ያው እንደሚታየው አሁን ሶስት ነገር ነው፣ ይሽከረከራል፣ ያድጋል። ኦፓሲቲው ነው ካለመታየት ወደ መታየት እየመጣ ይመጣል። ስለዚህ ሶስት በአንዴ አንድ ክሊፕ ላይ ሶስት አኒሜሽን ሰጥቼዋለሁ። ኪፍሬም ላይ ሌላ ማየት ያለብን ኪፍሬም መፍጠር የምንችለው ኢፌክት ኮንትሮልስ ብቻ አይደለም፣ እዚሁ ትራካችን ላይ መፍጠር እንችላለን። ትራኩን ኤክስፓንድ እናደርገው እና ክሊክ አድርጌ ኪፍሬም ፈጥርለታለሁ። ከዛ ደግሞ መጨረሻ ላይ ችን ወስዳት እና እዚሁ ጋር ኪፍሬም ፈጥራለሁ። ለሰሙ ነው እዛ ላይ እዚህ ጋር ከዛ ቺማ ኪፍሬም ስጎትታት ሙዚቃው እየሄደ እየተጫወተ እዚህ ጋር እየቀነሰ ይምጣ እና መጨረሻ ላይ ይጥፋ ማለት ነው። ይሄ ቮሊዩም ላይ ነች ቢጫዋ የድምጻችን መጠን ነው። እሷ ከፍ ስትል ድምጽ ይጨምራል፣ እሷ እየቀነሰች ካለ ድምጹ የቀነሰ ነው ማለት ነው። ይሄ ነገር እዛ ላይም ኦፓሲቲ ላይም የተለያየ ቪዲዮም ይሰራል።